قلبت بطان سكن سكن كاس كاس يا وقن دام كنتون دايفاس سكن سكن كاس كاس حسب نبت بطان دندر جباش كركر بقاط نبدو بقاطشي وكتوات ندو قادزاش اسكال كوركن الناش كركر تتركن تكام كل فرنسا بيزو عهي تحسب في السوم كوزو يا وقن دام በሀገራችንም ሆነ በዓለም አቀፍ ደረጃ በገዳይነታቸው ከመጠቀሱ ሰው ሰራሽና የተፈጠሩ በሽታዎች መካከል የመንገድ ላይ ትራፊክ አደጋ አንዱ ነው። ጥንቃቄ በማድረግ በቀላሉ ልንከላከለውና ልንቆጣጠረው የምንችለው ቢሆንም ዛሬም ድረስ በርካቶችን ለሞትና ለአካል ጉዳት ሰለባ እንዲሆኑ ከማድረጉ ባለፈ ንብረትም በተደጋጋሚ እንዲወድም መንስኤ እየሆነ ይገኛል። የአደጋ ድራሹም ሆነ የተጎጁ ቤተሰብ እየተበተነ ከደህነት ለመላቀቅ በሚደረገው ጥረት ላይ አሉታዊ ጫና ያሳደረ ይገኛል። በአለም ከሚደርሰው የሞት አደጋ 90% ዝቅተኛና መካከለኛ ገቢ ባላቸው ሀገሮች የሚደርስ መሆኑን መረጃዎች ያመለክታሉ። ከሌሎች ሀገራት አንጻር በተለይም አፍሪካ ካላት ዝቅተኛ ተሽከርካሪ ቁጥር አኳያ የአደጋው መጠን እጅግ አሳሳቢ ደረጃ ላይ እየደረሰ እንደሚገኝ የዓለም የጤና ድርጅት ሪፖርት ያስገነዝባል። ሰላም ጤና ይስጥልን የተከበራችሁ የትራፊክ ደህንነት ፕሮግራም ተመልካቾቻችን እንዴት ሰነበታችሁ? በትራፊክ አደጋ ምክንያት ብዙ ወገኖቻችን በወጡበት ቀርተዋል። ልጆች ያለ ወላጅ፣ አዛውንቶች ያለ ጧሪና ቀባሪ ቀርተዋል። የትራፊክ አደጋ በሚደርስበት ወቅት ተጎጂዎች አፋጣኝ ርዳታ ባለመደረጉ ምክንያት የሚከሰተው ተጨማሪ ጉዳት ከጊዜ ወደ ጊዜ እየጨመረ ይገኛል። ለዚህ ደግሞ ገጭቶ ማምለጥ ትልቁን ድርሻ የሚይዝ እንደሆነ ይነገራል። በዛሬው ዝግጅታችን አሽከርካሪዎች አደጋ ካደረሱ በኋላ ለማምለጥ በሚፈጽሙት ተጨማሪ ስተት የአካል ጉዳቱንና የሞቱን መጠን እንዲጨምር በማድረግ በኩል የሚታየውን ክፍተት በተመለከተ የምንዳስስ ይሆናል። በዚህ ጉዳይ ላይ የትራፊክ አደጋ ሰለባ የሆኑ ሰዎችንና አሽከርካሪዎችን እንዲሁም የትራፊክ አደጋ መርማሪዎችን አነጋግረን አንድ መሰናዶ ወደ እናንተ እናደርሳለን። አብራችሁን ቆዩ። የትራፊክ አደጋ ሁላችንም እንደምንረዳው ባላሰብነውና ባልጠበቅነው ሁኔታ የዕለት ስራችን ለማከናወን በመናደርገው እንቅስቃሴ ድንገት የሚከሰት ነው። ይሁን እንጂ አንዳንድ አሽከርካሪዎች ጉዳት ካደረሱ በኋላ ምንም እንዳልተፈጠረ ተጎጂን ትተው ሲሄዱ ይስተዋላል። ይህም ድርጊት ከጊዜ ወደ ጊዜ እየተበራከተ መምጣቱ ችግሩን አሳሳቢ ያደርጋል። ተጎጂው ግለሰብ የመጀመሪያ የሕክምና እርዳታ በፍጥነት ቢያገኝ በቀላሉ ሊድን የሚችል ቢሆንም ይህን ተግባር የሚፈጽሙ አሽከርካሪዎች ግን ለከፋ የአካል ጉዳት እንዲጋለጥ እያደረጉ ይገኛሉ። በዚህ ዙሪያ ያነጋገርናቸው የካ ክፍለ ከተማ ፖሊስ መምሪያ የትራፊክ አደጋ መርማሪ የሆኑት ኢንስፔክተር አሳምነው ጥላሁን ሐሳባቸውን አካፍለውናል። አንድ ውድቀት ነው ምሽት ላይ ከመንገድ ውጪ የደረሰ አደጋ ነው። ከመንገድ ውጪ ማለት መንደር ውስጥ አካባቢ ፊስታ መንገድ ላይ ነው። መንገዱ ጨለማ የነበረ ቢሆንም አካባቢ አንድ ሴት ከሆነ መዝናኛ ቦታ አምሽታ ከጎረቤት ወደ ቤቷ በመስገባበት ሰዓት በዛ መንደር ውስጥ በጨለማ ሲያልፍ የነበረ መኪና ገጭቷት ጉዳት አድርሶባት የሄደበት ሁኔታ ነው ያለው። እኛ ቦታው ላይ ሰው እንደተገጨና እንደወደቀ ደረስን። ተጎጂን በማንሳት በራሳችን ተሽከርካሪ ወደ ሚሊክ ሆስፒታል በመውሰድ የህክምና እርዳታ መታገኝበትን ካርድ በመውጣት አድርገናል። በወቅቱ ተጎጂው ራሷን አታውቅም ነበር። ደም ይፈሳ ነበር ብዙ። የጎድን አጥንቶቿ ተሰባብረው የነበረ ሲሆን አራትና አምስት አጥንት ሐኪሞች አስፈላጊ ርብርብ አድርገውላት ህይወቷ መተርፍበት ሁኔታ የተመቻቸበት ሁኔታ ካመቻቸን በኋላ ወደ አደጋ ቦታ በመምጣት ማን ሊሆን ይችላል የሚለውን ነገር ምርመራችንን ጀመርን።
አንዳንድ አሽከርካሪዎች በተለይም በመሽቱ ክፍለ ጊዜ ህገወጥነታቸው አይን ያወጣ ነው። ሰው መጎዳቱን ያወቁ ለማምለጥ ይጣደፋሉ። መትረፍ የሚችሉ ብዙ ወገኖቻችን የህክምና እርዳታ ባለማግኘታቸው ምክንያት ውድ ህይወታቸውን እስከ ማጣት ደርሰዋል የሚሉት የአዲስ አበባ ፖሊስ የትራፊክ አደጋ መርማሪ ምክትል ኢንስፔክተር ተገኔ ዘውዴ በቅርብ የገጠማቸውን ያደጋ የምርመራ ሂደት ያስረዳሉ። ተጠርጣሪው የሰሌዳ ቁጥር ኮድ 3B 12433 አዲስ አበባ የሆነ ነጭ ፒካፕ መኪና እያሽከረከረ ከ4 ኪሎ ሜትር መንግስት ወደ ስቴፋኖስ ቤተክርስቲያን አቅጣጫ በማሽከርከር ላይ ያለ ሟች መንገድ በማቋረጥ ላይ ያለ ገሽቶት አደጋው ቦታ ጥሎት የህክምና እርዳታ ሳይደርግለት ሟች አደጋ የደረሰበት ለሊት ስለነበረ አካባቢው ላይም ብዙም ሰው ስላልነበረ ጥሎት በመሄዱ የህክምና እርዳታ ሳያገኝ የሞተበት ሁኔታ ነው ያለው። ያው ሌላኛው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ጎፋ ገብርኤል ተብሎ ከሚጠራው አካባቢ ነው። ይሄም እንደዚሁ ጧት ላይ ነው። ከቄራ ወደ ጎፋ ገብርኤል ጧት ላይ ሚኒባስ ታክሲ ይዞ ተሳፋሪ አሳፍሮ በመሄር ላይ ያለ ሟች የንግድ ሱቆችን በመጠበቅ ላይ ያለ ቆሞ በመጠበቅ ላይ ያለ አሽከርካሪው ከመንገድ በመውጣት አደጋውን ካደረሰ በኋላ ሟችን በመኪናው ረግጦት ወደ ኋላ እንኳን አላረገለትም። ከጎማው ሳይላቀቀው እንደገጨው ከንግድ ቤት ሱቅ ጋር አጣብቆት ጉዳት እንዲደርስበት በጣም ከባድ ጉዳት እንዲደርስበት ካደረገ በኋላ ወደ ህክምናም ሳይወስደው ገሽቶ ያመልጣል። ከአራት ወር ከአምስት ወር በኋላ በፖሊስ ክትትል ማለት ከአዲስ አበባ ክልልም አምልጦ የጠፋበት ሁኔታም ነበርና ተከታትለን እሱንም እንደዚሁ ለህግ ያቀረብንበት ሁኔታ ነው ያለው። አንድ ጠንቃቃ አሽከርካሪ አደጋ ከመድረሱ በፊት ተገቢውን ቅድመ ጥንቃቄ አድርጎ ወደ ስራ በመግባት በእርጋታ ይሽከረከራል። ነገር ግን ይህ ሳይሆን ቀርቶ አደጋ ከተከሰተ ተጎጂውን ከወደቀበት አንስቶ ያሳክማል። ላብነትም አንድ ወጣት አሽከርካሪ የተገጨበትን ግለሰብ በፍጥነት ወደ ህክምና በመውሰድ ተጎጂውን ማትረፍ ከመቻሉ ባለፈ አሁንም እየተንከባከበው እንደሚገኝ በአቤት ሆስፒታል በነበረን ቆይታ ለመታዘብ ችለናል። ወደ ቤት እየገባው ነበርና ሳቸው ይግራ ጠርዛቸውን ይዘው ከኋላ የሚመጣውን መኪና አላዩትም ነበር። ወደ እኔ ሲመጡ እኔም አላየዋቸውም። ድንገት የስፖኪዮ ይመታቸውና ወደ ገደ እንትን ጉድጓድ ነገር ወድቁብኛል ማለት ነው። ከዛ ወዲያውኑ አንስቼ ወደ ጤና ጣቢያ ወሰድኳቸው። ከዛ ከጤና ጣቢያ በኋላ የመጀመሪያ እርዳታ ካረጉላቸው በኋላ ወደ አቤት ሆስፒታል ላኩኝ። አሁን በጥሩ ህክምና ላይ ይገኛሉ። ሰው እያሳከመኝ ነው። ከዛን ጊዜ ጀምሮ ከእኔ ተለይቶ አያውቅም። እያሳከመኝ ነው በሚገባ። ጤና ጣባ ወሰደኝ። ከጤና ጣባ ከኔ ጋር የሄዱ ትራፊክ ነበሩ። የወረድ ፓስቴር መዘጃ ጣባ ፖሊስ ከኔ ጋር ነበረ። መኪናው ያዙት። ከዛ በኋላ ጤና ጣባ ደግሞ ወደዚህ ላክን በአምቡላንስ። በቃ ከዛን ጊዜ ጀምሮ እዚህ እኮ ነው ያለሁት። በዚሁ በአቤት ሆስፒታል ውስጥ ታካሚ የሆነው ሌላኛው ታዳጊ በእግሬ ላይ ጉዳት አድርሶ ተሰውሯል ሲል ይናገራል። መንገድ ልሻገር ቆሜ እየጠበኩኝ የነበረ እሱ መኪና ውስጥ ከሚያልፍ ዳር ላይ ነበርኩ ከአስፓልቱ ዳር። ከዛ ኬት እንደመጣላቅ መቶ ገጨኝና ሄደ። አጥንቴ ተሰብሯል። ከዚያ ብረት ገብቶልኝ ነው አሁን ያለሁት። በዛ ሰዓት ላይ አንስቶ ቢያመጣኝ ኖሮ በጣም ሲምፕል ሊሆን ይችል ነበር፣ እንዲህም ሊያምኝ ይችል ነበር። እና ከመሸሽ ይልቅ ወደ ህግ ቦታ ወይም ደግሞ ወደ ህክምና ቦታ ቢያደርሱ ተገቢ ነው ብዬ እናገራለሁ። እንኳን ክቡር በሆነው በሰው ልጅ ላይ ይቅርና በእንስሳት ላይም ጉዳት አድርሶ ጥሎ መሄድ የሚያስከትለው የህሊና ወቀሳ ቀላል አይደለም። ለመሆኑ ለጊዜ ሸሽቶ መሄድ ቢቻልም ተረጋግቶ መኖር ይቻላል ወይ ስንል ጠይቀናል። ለኛለን ህሊና እረፍት ያጣል። እንዴት ገደልኩት? እዛ ላይ በድንገት በመጠጥ ኃይል ምናምን ሊሆን ይችላል ያደረገው። ከዛ በኋላ ግን ምን አይነት እረፍት ይሰማዋል? እርግጠኛ ትክክለኛ የሰው ባህሪ ያለው ሰው ህሊናው ነጻ ሆኖ ይውላል ብዬም አላስብም። መጀመሪያ ላይ ማንኛውም ሰው እኔም አደጋ ሳደርስ ድንጋጤ ይሰማል። ድንጋጤ ሲሰማ ለዛ ልክ ከሱ ድንጋጤ ለመሸሽ ስንል ወደ አልሆነ ነገር ከህሊናችን ጋር በመጣላት ለመሸሽ እንሞክራለን። ከዛ ነገር ራሳችንን ነጻ ለማድረግ ማለት ነው። ግን እየቆየ ያ ነገር
አይለቀንም ማለት ነው። ስለዚህ ከሀገር ራስ እረፍት ይነሳል አሁንት ጎፋራ እየደረሰው አደጋ አሽከርካሪው በቃ አቅሉን አጥቶ ከዛ በኋላ ደግሞ ዛም ራስን ሲያሳደድ ቆይቶ መጨረሻ ላይ እኛ በመንከታተለው እንከታተለዋለን አዲስ አበባ ላይ መጣ። አዲስ አበባ ላይ ሆኖ ቤተሰብ አለው ቤተሰቡ ጋር እንኳን መኖር አልቻለም። በቃ የባዘነ ያለ ነው ጎዳና ላይ ያዘ። በቃ ነገር ግን አሁን እዚህ መጥቶ ከተያዘ በኋላ ያለው ነው ሁኔታ ሲያስረዳሽ ማለት በቃ ተገላገልኩኝ አይነት ነገር ነው። በቃ ፍርድ ማግኘት አለብኝ ብሎ ነው ተጠጽቶ ራሱን የሰጠበት ሁኔታ ያለውና ስለዚህ አሽከርካሪዎች እንደዚህ አይነት ነገር ባይፈጽሙ ገጭቶ ባይሄዱ ዋንኛው ከህሊና ነፃ የሚሆን ሰው የለም ማለት የሰው ደም ይጫዋል። እንደዚህ እንደቀላል የሚታይ ነገር አይደለም። አደጋ ነው ሊደርስ ይችላል። በቃ አለቀ። በአንድም በሌላ ማግባብ አደጋ ሊደርስ ይችላል። ስለዚህ አንዳንድ ጊዜ የሌለ ግንዛቤ ይዛሉ አሽከርካሪዎች እንደዚህ አይነት አመት ይፈረድብናል እንደዚህ አይነት ነው ገሽታም ለጠከርክ በኋላ መቼም አትወጣም ምናምን ነገር የሚባል ነገር ይስላሉ። ህግ ደግሞ በዛ አይነት አግባብ አያዩም። ስለዚህ ገሽቷም ለጠው በፖሊስ ክትትል ከተያዙ በኋላ ግን ተደራራቢ ወንጀል ነው የሚሆነባቸውና ይሄንን ነገር ባያደርጉ አስወና አቅዶ ጉዳት ያላደረሰ አሽከርካሪ ለምን ይሆን ማምለጥን አማራጭ የሚያደርገው ስንል ላነሳነው ጥያቄ የተለያየ ምላሽ አግኝተናል። ሹፌሮቹ ግን ቀጥታ ሊያመልጡበት የሚችሉበት ምክንያት እርግጠኛ ነኝ ይሄ የሰፈሩን ወጣት ዱላሽሽት ከሚሰቃዩ አኳዬ ይመስለኛል። አሽከርካሪዎቹ ህጋዊነትን ያልተከተሉ ሹፌሮች በመሆናቸው መኪና እንችላለን የሚል ሳቤ እንጂ ያላቸው ትክክል ስልጣና ሆነው ስለው መንጃ ፍቃድ የያዙ አሽከርካሪዎች ሳይሆኑ ሲቀሩ እና ከገጨም በኋላ የሚደርስብን ነገር ከባድ ነው ብለው በመፍራት ዝም ብለው በመፍራት ሰብአዊነት ቅድሚያ ሲያሰጡ ጥለው ይሄዳሉ እንጂ በወቅቱ ቆመው ለሰው ህይወት ቅድሚያ ቢሰጡና ሰውየውን ወደ ሆስፒታል ወስደው ህይወት የመታደግ ስራ ቢሰሩ እነሱ ላይ የሚደርሰው ነገር ከዛ ያነሰ ይሆናል። የሰውየውን ህይወት በማዳን ሰውየው ህይወቱ ግን ካለፈ እነሱ ላይ የሚደርሰው ነገር ከባድ ነው። በህግም ተጠያቂነቱ ትንሽ ጫና ያለ ስለሆነ ገሽታቹ አታምንቱ ነው ምለው ህጋዊ ሳይሆኑ በሚያሽከረክሩበት ጊዜ ነው ማለት ያያዙት መንጃ ፍቃድ ህጋዊ ካልሆነ በዛ ምክንያት ነው እንጂ የሚያመልጡት። እንደ ሰውኛ ግን ገጭቶ ማምለጥ በጣም ከባድ ነው ለሰው በማሰብ ማለት ነው። ሰው ነው ሰው ነን ገጭተን ለመንግስት አካል ቀርበን በእጃችንን መስጠት መናገር ሰውየውን ማዳን እንችላለን። ገጭተን ከማምለጥ ቀርበን ባለንበት ቦታ ሆነን በሚገንበው ወደ ጤና ጣቢያ ወደ ሆስፒታል ወስደን ሰውየውን ለማዳን ቀላል መፍትሄው እሱ ነው። ግን ብዙ ጊዜ የሚያመልጡት ህጋዊ ካልሆነ ሰውየው ወይ ጠጥቶም ከሽከረከረ ወይም ላይሰንስም ከሌለው በዛ ምክንያት ያው ራስን ለማዳን በሚለው ገጭቶ ያመልጣል። አንዳንድ ቦታ ላይ አንዳንድ ስሜታዊ የሆኑ ሰዎች አሽከርካሪ ላይ ጉዳት ሊደርሱ ይችላሉ። እኛ አዲስ አበባ ላይ እንደዚህ አይነት ነገር ብዙም ነገር እኔ ተፈጥሮ ማይችል ማለቅም ነገር ግን ማንንም አሽከርካሪ ላይ ጉዳት ያደረሰ ሰው በግ እናስጠይቃለን። ማለት አደጋ ነው የደረሰው ሆን ብሎ ቀጠሮ ተያይዞ አይደለም አሽከርካሪው በራሱ ጥፋት ሊሆን ይችላል አደጋውን ያደረሰው። ነገር ግን ይሄ ሰውዬ አደጋ በማድረሱ በግ ይጠየቃል እንጂ ሌላ ሰው ይሄ እዚህ ሰውዬ ላይ ጉዳት ሊያደርስበት አይገባም። ብዙዎችን በግ አስጠይቀናል። ድብደባ አድርሶባቸው ሹፌር ላይ በግ አስጠይቀናል። አይደለም መደብደብ ሌላ ኃይለ ቃል መናገር አይቻለም። እና ስለዚህ ምንድነው አሽከርካሪዎች ግንዛቤ ሊኖራቸው ይገባል። ማለት ነገሮቹ ከባድ ከሆኑ ወደ አከባቢው ላይ ወዳለ ፖሊስ ጣቢያ ይላሉ። አንዳንዶቹ ጎበዝ ሹፌሮች አሉ። አደጋ ካደረሱ በኋላ ደበቅ ይሉና ልክ ፖሊስ ይመጣ አደጋውን ያደረስኩት እኔ ነኝ። የሰውየው ማዳን ስለማይችል ከሞተ እዛው አደጋው ቦታ ላይ ብዙ ጊዜ አደጋው ቦታ ላይ ነው ሰዎች የሚሞቱት። ደበቅ ይልና ልክ የጋ አካላቶች ሲመጡ አደጋውን ያደረስኩት እኔ ነኝ ፈሪቼ ነው ደበቅ ያልኩት ብለው የሚሉበት ሁኔታ አለና እንደዚህ አይነት ነገሮች አንዳንድ ጊዜ ይከሰታሉ። በቀንም ሆነ በሌሊቱ ጊዜ ከሰው የተሰወረ ነገር የለም። ነገር ግን ተገቢነት በሌለው ሁኔታ በህግ ተጠያቂ እንሆናለን በማለት ሰው እንደ ተራ ነገር አደጋ ደርሶበት መንገድ ላይ ተጥሎ እንዳላዩ አይቶ ማለፍ ከህግም ሆነ ከህሊና ተጠያቂነት ለመዳን የህብረተሰባችን ክፍል የሚጠበቅበትን እርዳታ ማድረግ ተገቢ ነው። እኔ ለህብረተሰባችን ማድረግ አለበት ብዬ የማስበው አደጋ ሊደርስ ይችላል ቢቻል እዛው ጋር ያለው ሰው አካባቢው ያ ቢያመልጥ ነው ወደ ሌላ መንትን ሳይሆን ራሳቸው ሰው ከመጣፋ አንድ ቀን ስራ ምናምን ቢበደል ይሻላል። እዛ ጋር ያለው ሰው መስክ እንደምስካሪ ሆኖ ሶሶም ሆነ አራሰው
ተሰብስቦ የሚያልፈውን መኪና አስቆሞ ወደ ሐኪም ቤት መውሰድ ያ ከቆመ ደግሞ ያ ገጮ አደጋ አድራሹ ከቆመ ደግሞ እሱን አረጋግቶ እንደ ያው ቀጥታ የሚሞት አለ ጊዜ የሚሰጥ ሻማማት አለ እንደዛ ከሆነ በመኪናው ጭኖ እዛው ላይ ምልክትም ቶሎ ለማድረግ ፎቶ አንስቶ ወስዶ ወደ ህክምና መስጠት ከዛ በኋላ የህግ አካል እስኪመጣ ለምን አሁን የኛ ሀገር መንገድ ይታወቃል አምፑላንስ እስኪመጣ የትራፊክ ፖሊስ ወይ ህግ አስከባሪ እዛ አካባቢ ላይ ቦታው ላይ ደርሶ እስኪመጣ ያ ሰው መትረፍ ቢችልም ህይወቱ ትጠፋለች ስለዚህ ይሄንን ከህግም እንደ መንግስትም ይሄንን ታሳቢ አርጎ ያካዩ ማበረሰብ እዛ ጋር ያለው ሰው አፋፍሶ ወስዶ ህክምና መስጠት ሹፌሩ ጥፋቱን እንደ ጥፋቱ ለመቀጣት ከዛ በኋላ ይደርሳል ያስባል ቀድሚያ የሚቀርመው የሰው ህይወት ልጅ ስለማስም ማለት ሰሌዳ ቁጥሩን ይዞ ማስተላለፍ ለመንግስት ያ የመጀመሪያ ስራ ነው ሁሉ ከተቻለ እንደውም አባ አካባቢ ያለ ሰው ተረባርቦ መኪናውንም እንዲያቆም ማድረግ የሚቻልበት መንገድ ያ ነው ያለው አማራጭ ያችን መተባበር አለበት ግን አሁን ምንድነው ሰው የመፍራት እንተናል ፖሊስ እኔም ቢጠይቀኝሳ በሚለው ያንን ፖሊስ እስኪመጣ ድረስ ፖሊስ በአካባቢው ከሌለ የተገጨው ሰውዬ ወዳው ይሞታል ይሄ ይከሰታል በዚህ አሁን ባለፈው ቦሌ ሚካኤል እንደዚህ ተከስቷል ስለዚህ ቀድሚያ ይሄንን መመቻቸት በቃ ቀድሚያ ማለት ሰውዬው የተገጨው ሰው ተነስቶ ወደ ህክምና እንዲያገኝ ቢደረግ ይሄ ነው ፖሊስ እስኪመጣ የሚጠበቀው ነገር ያ ነገር ነው ጊዜ የሚፈጀው ማንኛውንም ሰው መርዳት በህግ አስፈላጊ የሆነ አድራጎት ነው መርዳት አለበት ማንኛው አንድ አሽከርካሪ ገጭቶ እንኳን ቢያመልጥ እጠይቃለሁ እኔ ነኝ ብሎ ሰክቶ እርዳታ ለማድረግ በህግ የሚያስጠይቅ ሁኔታ ነው አደጋው ፖሊስ በመርመራ በተለያዩ ታክቲክና ቴክኒክ ዘዴዎች የሚመጠቀም ማን ያደረሰው ማን ነው አደጋ ያደረሰው ብሎ መለየት የሚቻልበት ሁኔታ ስላለ ማናችንም አደጋ አድርሶ የሄዱ ሰዎችን በመከታተል ሰሌዳቸው ለግ ታርጋቸው ይዞ በመንገር በስልክ አቅራቢያ ለሚገኙ ለፖሊስ በማሳወቅ ቢችሉ አሁን ቴክኖሎጂው ሰፊ ስለሆነ በሞባይል ስልክ ተከታትለው ባጭሩ ነገር ቢያስቀሩልን ከዛ በኋላ ማጣራት እንችላለን የህክምና ተቋማት ጋርም ስንሄድ የመጣውን ሰው እንደገጨ ያርጎ አልፎ አልፎ የመቁጠር ሁኔታ ቢኖርም ነገር ግን ያኛውን በመርመራ ሂደት የማጣራት ሁኔታ ስለምንደርስበት ማንንም ሰው ለመርዳት ወደ ሆስፒታል ሲሄድ መሳቀቅ የለበትም የሰው ህይወት ለማትረፍ ሲሄድ በሰባዊነት የሄደው ሰውና አደጋ ያደረሰው ያመለጠን ሰው መለየት በቀላሉ የሚቻልበት ሁኔታ ስላለ ሰውን ከገጭቶ ወድቆ ትቼ ሄዳለሁ የሚል አሽከርካሪ ያ ተቀባይነት አይኖረውም ቆሞ መርዳትና አለበት ከዛ በኋላ ተጠይቆ ከጠያቂነት እንኳን ራሱ ነፃ የሚያወጣበት ብዙ ነገሮች ስላሉ እዚህ ነገር ላይ እኔ እጠይቃለሁ ብሎ በስጋት ሰዎችን አልፎ መሄድ አግባብ አይደለም የሚል ነው ለአሽከርካሪዎች ምክር ማስተላልፎ ነው አሽከርካሪ ሌላ ይሄ ማለት እኔ አደጋ አደረስና አደጋ ከደረስኩ በኋላ ተጎጂውን ጥዬው እሄዳለሁ ከኔ በኋላ ያለው ሰው ግን አደጋውን ያያል አንድ የወደቀውን ሰው አረደው ሁለተኛ ለፖሊስ እንኳን አላሳወቀ አሁን ይሄን ካሜራ ብታይ እዚህ ውጭ ጉዳይ ሚኒስቴር ጋር የደረሰውን ካሜራ አሽከርካሪው እግረኛው ሲሻገር እየገጨው ከኋላ የሚከተሉ መኪኖች ነበሩ ምን ያለን ይላ እንዳላቸው አላቀ ቢያንስ ለፖሊስ ዛ ፌደራል ፖሊሶች ናቸው ከዛ በኋላ የደረሱት የውጭ ጉዳይ ሚኒስቴር ጥበቆች አሉና እነሱ ናቸው ከዛ በኋላ ካደጋው በኋላ የደረሰው ኦልሬዲ እሱ አምልጧል ነገር ግን እነሱ ቆመው እንኳን ለፖሊስም አላሳወቁም ተጎጂውንም እርዳታ ሊሰጡት ማለት ስለዚህ እንደዚህ አይነት ነገር መሆን የለበትም አሁን አንዳንድ ግንዛቤ አለ ሌላ ሰውን የገጨው ማለት ሌላ ተሽከርካሪ የገጨውን ሰው እኔ ወስጄ ባሳክም አንተን አደጋውን ያደረስከው እባላለሁ የሚል ፍራቻ አለ በፍጹም እንደዚህ አይነት ነገር የለም ፖሊስ በአግባቡ ያጣራል ይሄ ሰው ያደጋ አለማድረሱን ያ ሰውዬ እኮ እኔ አልገጨውም እርዳታ ልሰጠው ነው ብሎ እኮ ሰዎችን ይዞ አብሮ ነው የሚሄደው ብቻውን መቼም አይሄድም ስለዚህ ምንም አይነት ነገር እንዲህ አይነት ነገር ፖሊስን በእንደዚህ አይነት ነገር ሬሳ ሁኔታ ሰዎችን ተጠያቂም አያረግም ነገር ግን በአደጋ ላይ ያለን ሰው ባለመርዳት ሊጠየቁሉ ይችላሉ ማለት ሌላ ሰውም አደጋ ያደረሰበት ያን ሰውዬ ደም እየፈሰሰው ጉዳት እየደረሰበት እያየ ያረዳ ሰው በህግ አግባብ ያስጠይቃል የወንጀል ህጉም እንደዛ ነው የሚለውና በአደጋ ላይ ያለን ሰው አለመርዳት ሁሉ በወንጀል ነው የሚያስጠይቀው እነዚህ ግለሰቦች ለጊዜው ከሰውም ሆነ ከህግ የተሰወሩ ቢመስላቸውም ፖሊስ ግን የተለያዩ ቴክኒካዊ የሆኑ ዘዴዎችን በመጠቀም ገጭተው ያመለጡ አሽከርካሪዎችን ይዞ በህግ ተጠያቂ እንዲሆኑ የማድረግ ተግባሩን እየሰራ ይገኛል ፖሊስ አደጋ ቦታ በመድረስ ያካባቢ ማስረጃዎችን በማሰባሰብ እንደዚሁም አደጋ የደረሰበት አካባቢ የፌደራል ፖሊስ
የሲሲቲ ካሜራ በመኖሩ አሽከርካሪው ገጭቻም ልጫለው ተደብቅ ያለው ማንንም ሰው አይዘኝም በሚል ተሽከርካሪውን አደጋውን ካደረሰ በኋላ የተሽከርካሪው የቀኝ በኩል የፊት ፓውዛው ወይም መብራቱ ባደጋው ምክንያት ተሰብሮ ስለነበረ አደጋው ቦታም ስብርባሪም ጥሎ የሄደበት ሁኔታ ስለነበረ በፖሊስ ክትትል እንደዚሁም በካሜራው እርዳታነት ሰሌዳው ታወቀ ተሽከርካሪው የማን እንደሆነ ታወቀ ያንድ ተቋም ተሽከርካሪ ነው ስለዚህ ተያዘ እንደ ድንገት አሽከርካሪውን በመንይዝበት ጊዜ አሽከርካሪው ለመስሪያ ቤቱ ለሚሰራበት መስሪያ ቤት ሳይሳውቅ የተሽከርካሪውን ፓውዛ መብራት በውድ ዋጋ ነው ውድ ነው እና በግሉ አስቀይሮ ምንም አይነት እንዳልተፈጠረ ነገር አድርጎ ያው ስራውን እየሰራ ያለ ፖሊስ በሶስተኛው ቀን በአራተኛው ቀን እዛ ተቋም ላይ በመሄድ የተቀየረውንም ፓውዛ ተሽከርካሪው ውስጥ በመደበቅ እጅ ከፍንጅ የተያዘበትና ለህግ ቀርቦ ምርመራ እየተጣራበት ያለበት ሁኔታ ነው ያለው እዛ አካባቢ ካሉ ጋራጅ በመነሳት ተሽከርካሪው ከጣለው ሲሄድ ስብርባሪ ከነሱ ተነስተን ቦታው ላይ ኢንፎርሜሽኖችን በማሰባሰብ አደጋውን ያደረሰው አሽከርካሪ የተወሰነ ሰሌዳ ቁጥሩን ፍንጭ አግኝተን በነዛ ፍንጮች ላይ ስራዎችን በመስራት ከዛ አደጋ ፈጻሚውን ያወቀንበት ሁኔታ ነው ያለው አደጋ ፈጻሚ እንደደረስንበትና ክትትል እንዳደረግንበት ካወቀ በኋላ ከአካባቢ ሰወረበት ሁኔታ ነው ያለው ነገር ግን ወደ ቢሰወርም ለቤተሰብ ልኮ ህክምና እንድታገኝ በጎን እያደረገ እሱ ግን ቦታው ላይ እንዳልነበረ ለማድረግ በለቱ ያደረገበት ሁኔታ ቢኖር እኛ ቦታው ላይ ያለው ማስረጃዎች የቴክኒክና ታክቲክ በመጠቀም ያገኘናቸውን እዛ ጋ የነበረበት ኤሪያ ላይ ፍንጮች ከዛ በመነሳት ከሰባት ወር በኋላ አደጋ አድራሽን ያዝንበት ሁኔታ ነው ያለው ይዘንም ወደ ፍትህ አካላት አድርሰን ገጭቶ ማውለጡ ተደጋጋቢ ወንጀሎች በማድረሱ ቅጣት ያገኘበት ሁኔታ ነው ያለው አደጋ አድራሹ እንደዚሁም በተመሳሳይ አደጋ አድርሶ በክፍለ ከተማችን ያመለጠ መገናኛ አካባቢ ስለኛ በክረምት ወቅት በተለይ ብዙ አደጋዎች ገጭቶ ማውለጥ በክፍለ ከተማችን ይበዛሉ መገናኛ ክፍለ ከተማ አስተዳደር ላይ ምሽት በዝናብ ወቅት አንድ ተሽከርካሪ አንድ ግረኛ ሲያቋርጥ መጥቶት የመኪናውን አይነት መነሻ በማድረግ ክትትሎችን በማድረግ ከባለ ድርሻ አካላት ጋር በመቀናጀት የመኪናው የተወሰነ ሰሌዳ በተባባሪ አካላት ድርሶ ስለነበረ እሱንም በክትትል ይዘን በፍርድ ቤት ያስቀጣንባቸው የቅርብ ጊዜ ትዝታዎች ናቸው ነው በተለያየ ቦታና ጊዜ የሚደርሰውን የትራፊክ አደጋ የመቀነስ ተግባር ለትራፊክ ፖሊስና ለተወሰኑ የባለ ድርሻ አካላት ብቻ የሚተው ጉዳይ ስላልሆነ ሁሉም የዳር ተመልካች ከመሆን ተቆጥቦ አደጋውን ለመቀነስ የበኩሉን ኃላፊነት ሊወጣ ይገባል ይላል በቀጣዩ መልእክት ተሰናበትን ጤና ይስጥልን እዚህ ያለው በሽተኛ ሁሉ የመኪና ግጭት ብቻ ነው በወር ውስጥ ያየውት ግማሹ ሞቶ ይወጣል ግማሹ ደግሞ ያው አካላት ጎዶሎ ሆኖ ወር የተኛ ሁለት ወር የተኛም አለ ወር ከ15 ቀን የሚተኛ አለ ይሄ ለማን ጉድለት ነው የሹፌሮች ጉድለት ነው ስለዚህ ያኛው ቀጣ የሚቀጥል ከሆነ ደግሞ ትራፊክ ብቻውን አይሰራም ፖሊስ ብቻውን አይሰራም ሹፌር ጥንቃቄ ማድረግ አለበት ነው በየጊዜው መንግስት ተልኮ የሚሰጠው ስለዚህ አሁንም ቀጥሎ እኔ በራሴ በኩልም ሆነ ለመከመንግስት ጋር እጅና ጓንት ሆኖ መንግስት ይሄን መቆጣጠር ያለበት ብዬ እኮ ነው የሚገምተው እንደራሴ ነው ለሰው መዳኒቱ ሰው ነው አሽከርካሪ መጀመሪያ በጠንቃቄ ሁሉ ነገር አሟልቶ እንዲያሽከረክር ይሄን መልእክት አስተላልፋለሁ መኪናውን በቴክኒክ ችግር እግረኛም ደግሞ ሁሉ ጊዜ እግረኛ መንገዷን ይዞ ቢሄድልን ያቺ ከአደጋ ሁሉ ነገር ይቆጣባል ብዬ ማስበው ይሄን ነው የመኪናውን ቴክኒክ ፈትሾ ከወጣቷት ላይ አክሲደንት አይፈጠረም የሚል ግምት አለ እግረኛ ያው የሚሻገርበትን ቦታ መንገድ ሲያቋርጥ ያለውን ግራና ቀኙን አይቶ መሄድ በሐሳብ ላይ ገብቶ አለ መሄድ ሹፌር ደግሞ መኪናው የሚያስፈልገውን ነገር ጧት ላይ ቼክ አድርጎ መውጣት እና ፍሬን ጎማዎች አሁን ደግሞ ወቅቱ የክረምት ወቅት ነው አስፋልት ያው ይታወቃል ከተማችን ዝናብ በጣም ሲጥል አስፋልታችን ይሞላል ስለዚህ ጎማችንን ቼክ አድርገን ፍሬናችንን እነዚህ የመኪና ቼክ እንደረጉት እነሱን ቼክ አድርገን መውጣት ከዛ በኋላ ፍጥነታችንን አሽከርካሪ ፍጥነቱን ቀንሶ ተሽከርካሪ እግረኛም ደግሞ
የሚሻገርበትን ቦታ ግራና ቀኝ አይቶ በተፈቀደልን መንገድ እግረኞች እንድንሄድ አሽከርካሪዎችም ተጠንቅቀን እንድናሽከረክር በኃላፊነት ቢያሽከረክሩ በጣም መክራለሁኝ። እና እኔ በዛ ሰዓት አላየሁትም እንጂ ወይ ስልክም የጎረጎረ ሊሆን ይችላል እንጂ ያን ሁሉ ዳር ወጥቶ አይገጨኝም ነበር። ወይ ስልክ የጎረጎረ ነው ወይ የሆነ ነገር ያደረገ ነው ሐሳቡ ተሰርቆም ሊሆን ይችላልና በቸልተኝነት ባያሽከረክሩ እላለሁኝ። የብዙ ህይወት ነው የሚያጠፉት። አንደኛ የራሳቸው አለ የቤተሰቦቻቸው ልጆች ሊኖራቸው ይችላል። የተገጨው ሰው እንደዛ የብዙ ሰው ህይወት የሚያስተዳድር ሰው ሊሆን ይችላል። ሶ የዚህን ሁሉ ሰው ኃላፊነት ወስደው ስለሚያሽከረክሩ በጥንቃቄ ቢያሽከረክሩ። በተቋማችን በተለያዩ ክፍለ ከተሞች ለአሽከርካሪዎች ለተለያዩ ተቋማት አሽከርካሪዎች የግንዛቤ ማስጨበጫ ይሰጣል። ማለት ስለ አደጋ እኛም በተለያየ ጊዜ እንደዚህ አይነት ስራዎች እየሰራን ነው። አሁን አንዳንድ ጊዜ ባላጋራጅ አደጋ ያደረሰ መተሽከርካሪ ከጉዝ ጋር የተጋጨውት ብሎ ሰው ገጭቶ አምጥቶ መስተዋቱ ላይ ግንባር መስተዋቱ ላይ የሟች ወይም የተጎጂ ጸጉር ይያለው ሁሉ የሚቀይሩበት ሁኔታ አለ። አንድ የሰው ደም ያጠፋን ያለው ያ ባላጋራጅ ሰው። ስለዚህ ጋራጆችን ሰብስበን ያናገርንበት ሁኔታ አለ። አንዳንድ ባላጋራጆች በጣም ጠንቃቆች ያሉ ከኛ ጋር የሚሰሩ እንደዚህ አይነት መኪና እኛ ጋር ሊሰራ መጥቷል እንደዚህ አይነት ጉዳት አይተንበታል ስለዚህ እዚ ቦታ ነው አደጋ ያደረስኩ ስላለ መታችሁ አጣሩልን ይሄን መኪና ከመስራታችሁ በፊት። እንደውም እኮ በቃ አግባብ እኮ መሆንም ያለበት እኮ አንድ የጋራጅ ባለሙያ አደጋ ያደረሰን ተሽከርካሪ ወደ ጋራጁ እንዲሰራለት ሲመጣ ሰዎቹ እንዲያሰሩ ሲመጡ ምንድነው የሚያደርግ ያለበት ከፖሊስ አደጋ መድረሱን የተጣራበትን ሁኔታ ወረቀቶች ወይም ደብዳቤ ዘሊና ማለት ይገባል። ተጠያቂ ናቸው ብዙዎች ታስሯል ታስሩ ምርመራ ተጣርቶባቸዋል። ማለት አደጋ ያደረሰ ተሽከርካሪ ደብቀው ሰርተው መጨረሻ ላይ በፖሊስ ክትትል የተያዙ የጋራጅ ባለቤቶች ሰራተኞች ተይዟልና እንደዚህ መደረግ የለበትም ነበር። በመጀመሪያ ከሁሉም ነገር የሚቀርመው የሰው ህይወት ስለሆነ የሰውየውን ህይወት ለማዳን መሮጥ ነው ያለብን። ከዛ በኋላ ሌላው ቀሪ ነው ማለት ነው። የሰውየው ህይወት ከዳነ በኋላ ሁሉ ነገር ስለሚስተካከል መጀመሪያ የሰው ህይወት ታላቁን የሰው ህይወት ማዳን እንዳለብን ነው ከዚህ የተማርኩት እኔ። እና ድንገት ደግሞ ህይወት ቢያልፍ ምን ቢል አሳል ከህሊና ጸጸት ለመዳን ለህግ አሳልፎ እጃቸውን ቢሰጡ ላለው ነው። ረጋብለ አጭርኩት ይርሳል ስማብለ አሽከርከር ረጋብለ አጭርኩት ይርሳል። Second, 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 አይታሰበ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ አሽከርካሪ